ዩቲዩብ ለመጀመር ያሰባችሁ ሰዎች በእርግጠኝነት ይህን ቪዲዮ ብትመለከቱት በጣም ጠቃሚ እውቀት ታገኙበታላችሁ። ሰላም እንዴት ናችሁ? ይሄ ዩቲዩብ ማይንድሴት ፓርት 1 ነው። ከዚህ በኋላ በየሳምንቱ አንድ አዲስ ርዕስ ያነሳው ቪዲዮዎች እሰራላችኋለሁ። ይሄ ለምንድነው የሚጠቅመው? ይሄንን ፕላትፎርም እየተቀላቀሉ ያሉ ሰዎች ወይንም መቀላቀል የሚፈልጉ ሰዎች ስለ ፕላትፎርሙ ያላቸውን እውቀት አስፍተው እንዲሁም ያላቸውን ኤክስፔክቴሽን በማስተካከል ማይንዳቸውን ሴት ለማድረግ ነው። ዩቲዩብ ቻናል ከፍተሻል? ዩቲዩብ ቻናል ከፍታችኋል? ለምንድነው ዩቲዩብ ቻናል የከፈታችሁት? በእርግጠኝነት ይሄን ጥያቄ በመጠየቅበት ሰዓት ሁላችሁም አእምሯችሁ ውስጥ የሚመላለስ አንድ ጥያቄ አለ። ያም ለምን የሚለው ነው። ይሄ ጥያቄ ዩቲዩብ ለመጀመር ያሰባችሁ ሰዎች እንዲሁም ደግሞ ዩቲዩብ ጀምራችሁ በጣም ትልልቅ ደረጃ የደረሳችሁትንም ይመለከታል። እስቲ ዛሬ ስለ አላማ እናውራ። ዩቲዩብ የምንጀምርበት አላማ ምንድን ነው? የዩቲዩብ ቻናል መክፈት በጣም ቀላል ነው። ሙዝ ከመላጥ በላይ ቀላል። በእለት ውስጥ በሚሊዮን የሚቆጠሩ የዩቲዩብ ቻናሎች ፕላትፎርሙን ይቀላቀላሉ። አስተውላችሁ ከሆነ በጣም አጀማመራቸው አሪፍ የሆኑ ቻናሎች በጣም በአጭር ጊዜ ውስጥ ስራ ሲያቆሙ እንዲሁም ሲዘጉ እናያለን። ለዚህ በጣም ብዙ ምክንያቶች ቢኖሩም አላማ እንዲሁም የአላማ ጽናት አለመኖር እንዳንድ ምክንያት ይጠቀሳል። አንድ ጥያቄ ልጠይቃችሁ። እስቲ የዩቲዩብ ቻናል ያላችሁ ሰዎች ትንሽ ወረቀት አምጡና የቻናላችሁን አላማ የሚገልጽ የሆነች አረፍተ ነገር ጻፉ። በእርግጠኝነት አእምሯችሁ ለሰከንዶች በደንብ ማሰላሰል ይጀምራል። ለምሳሌ የኔን የዩቲዩብ ቻናል አላማ ልንገራችሁ። በሀገራችን ላይ ብዙ ጊዜ በአማርኛ የተሰሩ ቱቶሪያሎች አላስተውልም። ስለዚህ የኔ ቻናል ዩቲዩብ ላይ ገና መጀመር የሚፈልጉ ሰዎች ወይንም ዩቲዩብን እየሰሩ ያሉ ሰዎች ምናልባት ከስህተታቸው እንዲማሩ ሊሆኑ ይችላል፣ ወይንም ቀለል ያሉ ቲፕ ኤንድ ትሪኮች ማስተማር፣ ማገዝ፣ መረጃዎችን ማድረስ በቃ በቀላል አረፍተ ነገር አስቀምጨዋለሁ። ሰዎችን ስለ ዩቲዩብ ማስተማር ሊሆን ይችላል። ምናልባት ችግር ያጋጠማቸው ካሉ አቅሜ በሚፈቅደው ማገዝ ሊሆን ይችላል። ከዛ ውጪ ደግሞ ምናልባት ዩቲዩብ ላይ አዳዲስ መረጃዎች ካሉ ያንን ነገር ማድረስ ነው። ስለዚህ በቀላሉ እኔ አላማዬን ስለማቅ የምሰራቸው ቪዲዮዎች ከዛና ከዛ ጋር የተገናኙ ብቻ ናቸው። ስለዚህ የዩቲዩብ ቻናል ከመጀመራችሁ በፊት ለራሳችሁ ግልጽ በሆነ መንገድ አላማችሁን አስቀምጡ። ሰዎችን ማዝናናት፣ ሰዎችን መርዳት ወይንም ማገዝ፣ ማስተማር፣ መረጃ ማድረስ ወይስ ገንዘብ ማግኘት? ምንም ይሁን ምን ለራሳችሁ አንድ የሆነ አላማ ይኑራችሁ። ስለዚህ በደንብ አስቡበት። ቻናላችሁ የሆነ የራሱ የሆነ አላማ ከሌለው ቪዲዮዎችን ዝም ብላችሁ የምትሰሩ ከሆነ ኒችለስ ነው የምትሆኑት። ያ ደግሞ ምንድነው ሰዎች የእናንተን ቻናል እንዳይመለከቱት ነው የሚያደርገው። ስለዚህ የሆነ አንድ አላማ ይኑራችሁ። ለሰዎች ነው ቪዲዮዎችን የምትሰሩት። ስለዚህ ያንን አላማ ከግብ ለማድረስ ቪዲዮዎች ትሰራላችሁ ማለት ነው። አለበለዚያ አላማ ሳይኖረን ዝም ብሎ ሰው ስላደረገ ብቻ ዩቲዩብ ቻናል ከፍተን ዝም ብለን ቪዲዮዎች የምንሰራ ከሆነ ምናልባትም ሄደን መቆም ሊመጣ ይችላል። ስለዚህ የዩቲዩብ ቻናል ከመክፈታችሁ በፊት እንዲሁም ከፍታችሁም ከሆነ የኔ አላማ ምንድን ነው ብለን ራሳችንን እንጠይቅ። በነገራችን ላይ የዩቲዩብ ቻናላችንን አላማ ነው ዲስክሪፕሽን ላይ ወይም አባውት የሚለው ላይ የምንጽፈው። ስለዚህ ሰዎች ያንን አላማ አይተው ነው ወደኛ ቻናል ገብተው ቪዲዮዎቻችንን የሚያዩት እንዲሁም ሰብስክራይብ የሚያደርጉን። ቡና እየጠጣችሁ ኢትዮጵያን ኮፊ ለሰሞኑ ብርድ በጣም ወሳኝ ነገር ነው። ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ከተመቻችሁ ላይክ፣ ቻናሉ ከተመቻችሁ ሰብስክራይብ እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮዎች በመለቀቅ ጊዜ እንዲደርሳችሁ ይሁን። ምናልባት በዛሬው እንዲሁም በሌሎች ቪዲዮዎች ላይ ጥያቄ፣ ሀሳብ፣ አስተያየት ካላችሁ ኮሜንት ቦክስ ላይ አስፍሩልኝ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።